ከዚህ በመቀጠል የቅኔ ትምህርት በአብነት ትምህርት ቤት በምን አይነት መንገድ እንደሚተላለፍ ወይም እንደሚቀርብ በመምህር ስብሐት ጌትነት እና ደቀ መዛሙርታቸው ይቀርብልናል። እነሱን ወደ መድረክ ጋብዛለሁ። ግሳረቶችን ጀምራለሁ። ግሳረቶች ምን ተገናኝቶ ማናናቸው? ዝቃታላ ቀደሰ ሰበረና ከማነቀት ከደባረከ ኮመረስ የሴናቸው እነዚህም የራሳቸው ሰራዊቶች አላቸው። የቀጠለ ሰራዊት አብ የተተኮሰ ሰፈተ ናቸው። የቀደሰ ሰራዊት ግን አንድ አንገል ደገብቻ ነው። የቀደሰ ሰራዊት አንድ አንገል ደገብቻ ነው። የተንበረ ሰራዊት ከባበጠ ቀንቶ ሰጠ ዘርዜ ቀናቸው። የክረና የባረካ ግን ራሳቸውን ከመሳሰል ሌላ ግስ አይገኝላቸው። የማይረከ ሰራዊት አንቃይዶ ሰካሏን ሀሴ ናቸው። የሴሴ ሰራዊቶች አሌሊያ ፌዜ አንጌጌ ናቸው። የሴሴ ሰራዊቶች አሌሊያ አንጌጌ አንዜዜ ናቸው። የጦመረ ሰራዊቶች አልሞሰሳ አቅሞሰሰስ ወሬ መጎሬመ ናቸው። አለም አለመ አለመ ያህልም ያልማን ይህልም ያለም ዘን ይህልም ያለም ሐሊም ሐሊሞት ማለም ሐላሚ ሐላመያ ያለም ሐላሚት ሐላመያስ ያለመቻ ህሉም ህሉማት ህልምት ህሉማት መህልም መስተህልም ዓለምት ህልም አህላ ሐመታመ ሐመ የሐመ ይታመመ ይህም ይታመመ ይህም ሐሊም ሐሊሞት ሐማሚ ሐማመያ ሐማሚት ሐማመያ ህሙም ህሙማት ህምምት ህሙማት ህማም ህማማት ቅዳሴ ውእቱ ቅዳሴ ውእቱ ቅዳሴ ውእቱ ዘእን የጽሮ ህልምያ ቅዳሴ ውእቱ ዘእን የጽሮ ህልምያ ይቤ መምህር ይቤ መምህር በይነ ዘኮነት ሲሳየ በይነ ዘኮነት ሲሳየ ቅዳሴ ውእቱ በይነ ዘእን ቅዳሴ ውእቱ ዘአሃልሞ ህልምየ ዘአሃልሞ ህልምየ ይቤ መምህር በይነ ዘኮነት ሲሳየ ይቤ መምህር በይነ ዘኮነት ሲሳየ ቅዳሴ ውእቱ በይነ ዘአሃልሞ ህልምየ ዘአሃልሞ ህልምየ ዘአሃልሞ ህልምየ ይቤ መምህር በይነ ዘኮነት ሲሳየ በይነ ዘኮነት ሲሳየ ቅዳሴ አማኑኤል ይብልውሃብኩሙ ስልጣና አማኑኤል ይብልውሃብኩሙ ስልጣና ተኪዱ ዲባ አቃረብት ወዘሃጉን ጸወነ ተኪዱ ዲባ አቃረብት ተኪዱ ዲባ አቃረብት ወዘሃጉን ጸወነ ወዘሃጉ ጸወነ ለጳጳሳት ጽድቅ ጠበብት ሐዋርያተ ጽድቅ ዘኮነ ለጳጳሳት ጽድቅ ጠበብት ሐዋርያተ ወልድ ዘኮነ ሐዋርያተ ወልድ ዘኮነ አማኑኤል ይብል ውሃብኩሙ ስልጣነ ተኪዱ ዲበ አቃርብት ወዘሃቡ ልጸወነ ሂዱ ዘዘዘ ዲበ አቃርብት ዲበ አቃርብት ወዘሃቡ ልጸወነ ወዘሃቡ ጸወነ ለጳጳሳተ ጠበብት ጠበብት ሐዋርያተ ወልድ ዘኮነ ሐዋርያተ ወልድ ዘኮነ አማኑኤል ይብል ውሃብኩሙ ስልጣነ ተኪዱ ዲበ አቃርብት ወዘሃጉ ልጸወነ ወዘሃጉ ልጸወነ ለጳጳሳተ ጽድቅ ጠበብት ሐዋርያተ ወልድ ዘኮነ ሐዋርያተ ወልድ ዘኮነ ልሳነ ሊቃውንት ጳውሎስ ይቤ በቃል ከንቱ እመአልብየ ቅዳሴ አማኑኤል ግብር እመብየ በውስጥ የሃይማኖት ፍቅር ወእመኩሉ ትሄይስ ወእመኩሉ ይሄይስ ፈሪሃ ወልደ አብ ዘአብየ ሊቀ ጳጳሳት ሐረስተ ጊዜ ተንስኦ ስጋ ፍትሐተ ተንስኦ ስጋ ፍትሐተ ለምውተ ስጋ ተስፋሁ ለግእዝ እጓለ ማውታ በይነ ጽርቅ አፍትሁ ለግእዝ እጓለ ማውታ በይነ ጽርቅ አፍትሁ እንዘታጼው ዘንተ እስመ ክርስትና ቀድሜሁ
እንዘታጽዩ ዘንተ ስመ ክርስትና ቅድሚሁ ቅዳሴ አማኑኤል ደብር በራይሁ ነብሰ ግዚት ወከፍ ላይላሁ አማኑኤል መምህርነ መምህረ ሰላም ወተትና አማኑኤል መምህርነ መምህረ ሰላም ወተትና መምህረ ሰላም ወተትና እምድህረ ሌደየ ዘንተ እምርተ ቅዳሴ ዘአውስየ አጸዋ ስምንቲ አሁ ዘአንቀጽ ቅዳሴ በቅድመ ጳጳሳት አበው ሐዋርያ ተወልድ ወሙሴ ዘይሃለውተ ዝግብረ ድብሳሴ መቅዳሴ ይሚሃ ቃለ ህዳሴ እንጉባኤ ዘሃሎ ስላሴ አማኑኤል ይብል ለመቃሪ ወስከሳቲ መክፈልቲ መክፈልተዚ አየ ቅዳሴ ይእቲ አማኑኤል ይላል ለመቃሪዎስ ከሳቴ መቃሪዎስ ስለዚህ ይላል የኔ ድዬ ቅዳሴ ናት ይላል። እሺ አንዳንድ ተማሪ አለ ሲማር ለአንዳንድ ሲያማክራቸው ለወሰዎች እኔ እኮ ሌላ ትምህርት ምንም ክፍል የለኝም እድሎች ለእኔ ቅዳሴ ብቻ ናት ለእኔ ድዬ የምትሆነኝ ቅዳሴ ናት ለወሰው ስሰማትም ሲቀደስ ሰባት ምስት መስጠ ምልብ የምስበው ቅዳሴ ናት ይባላል ማህበረሰብ ለወርቅ ደግሞ ዛማኔ መታብ ቅዳሴን ለዛ ጋር በመቃሪዮስ የሚያስመርቁ ሆኑ በሊቃውንቶች የሚያስመርቁ ሆኑ ለማለት ነው። ይሄ ለመቃሪዮስ ከሳቲ መክፈልቲ የመክፈልተዚ አየ ቅዳሴ እዲን ቅዳሴው እጦ ዘአሃልሙ ህልሜ ያይብየ መምህር በነዘኮነ ሲሳይ የማህልመ ሁልሜ ሁል የማልማት የማያት ህልሜ ቅዳሴ ናት። ቅዳሴ ነው የማልመ ሁልሜ ቅዳሴ ነው ይላል መምህር ምረት አምዛማኑኤል ይላል። ቅዳሴ እንጀራን ስለሆነች የማልማት ህልሜ ቅዳሴ ናት ይላል። እሺ አንዳንድ ሰው የሚናገረው ብዙ አለ የሚናገረው ብዙ ቅዳሴ የኔ ክፍሌ ቅዳሴ ናት ከዚህም ቅዳሴ ራሱ የማያታ የገና መማራትን ሁሉ ሁሉ ትምህርት እንኳን አይታየኝም። ግን ቅዳሴ ግን በጣም በህልሜም በሆነም ስለምትመጣብኝ ቅዳሴ ግን በጣም ትሆነኛለሽ። እሷ ቅዳሴ የኔ ናት ህልሜ ቅዳሴ ነው ይላል ማለት ነው። ደሰ ለወርቅ ደግሞ መምህር አዛማኑኤል ዛሬ ቅዳሴያቸውን የሚያስመርቁውንም ያደረጉ ሲያልሙት ሲያስቡት የነበሩትን በአመት ሁሉ ሲያስቡት የነበረው ዛሬ እውን የሚያደረጉት ሆኑ የሚገልጹት ሆኑ በሊቃውንቶች ፊት ለማለት ነው። ቅዳሴው እጡ ዘአሃልሞ ህልሜ ያይብየ መምህር በይነዘኮነ ሲሳይ ቅዳሴው እጡ ዘአሃልሞ ህልሜ መምህር ስብሐት ጌትነትና ደቀ መዛሙርቶቻቸውን ከደብረ ሊባኖስ ይህንን መንገድ ተጉዘው ይህን ከጥንት አባቶቻችን ጀምሮ ሲወርድ ሲዋረድ የቅኔ መንገድ የመጣበትን የአሟሟር ዘዴ ሲያሳዩን ቆይተዋል። ስላቀረቡልን መርሃ ግብር ልባዊ ምስጋናችን እናቀርባለን። ከዚህ በመቀጠል ወደ መጽሐፉ ምርቃ ነው የምናልፈው። አንድ የመጨረሻ የሆነች አጠር ያለች መዝሙር ነው የምትቀረን። እሱም ከኤርትራ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምእመናን የሆኑ የሰንበት ትምህርት ቤት ወንድሞቻችንና እህቶቻችን አጠር አድርገው ለአምስት ደቂቃ የሚያህል መዝሙር ያቀርቡልናል። እነሱን ወደ መድረክ ጋብዛለሁ። ኮካ ሃይማኖት መካነ ሰማይት ቅዱስ ቂርቆስ ሰንበት ትምህርት ቤት ነው የሚባሉት። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጥላ ስር የሚገኙ
መዘምራኖቹ እስኪዘጋጁ ድረስ ስጦታ ይኖረናል። ቀጥታ ወደ መጋቤ ምስጢር አማኑኤል። እሺ፣ ስለሁሉ ነገር እግዚአብሔር የከበረና የተመሰገነ ይሁን። መዘምራን እስኪዘጋጁ ትንሽ ስጦታ አለ። አባ ብፁዕ አቡነ መቃርዮስ የምስራቅ ሐረርጌ ሊቀ ጳጳስ ስጦታ ይሰጡናል። ለመጀመሪያ ስጦታ የሚሰጠው አሁን ከደብረ ሊባኖስ የመጡ የአብነት ተማሪዎች 30 ሺህ ከመጻፉ ገቢ ማለት ነው 30 ሺህ ይሰጡናል። የደብረ ሊባኖስ ደቀ መዛሙርት ወደዚህ ቀረባሉ። ከደብረ ሊባኖስ ቀጥላችሁ የቅኔ ተማሪዎች የአቡነ ሀብተ ማርያም 30 ሺህ የመጻፉ ሽያጭ ለደብረ ሊባኖስ የአብነት ተማሪዎች 30 ሺህ ብር፣ እንዲሁም ለቅኔ ደቀ መዛሙርት ስለዚህ ይሁን ሀባወር ኮሪት በመዝሙር ላይ በብራም ሰምሰላሲ አሚናን ሀይራን ዘበር
نسيه بوه بدحيه قصليه አበወር ኩሪ ዘተናገር ኩስ መሪ የማነድ የቺበላእል የአንበሪ እለ ይጻረሩኒ ተጻረሪ ማርያም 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 ወምክሮሙ ዘርዝሪ ኩሪ ዘተናገር ኩስ መሪ የማነድ የቺበላእል የአንብሪ እለ ይጻረሩኒ ተጻረሪ ማርያም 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 ወምክሮሙ ዘርዝሪ ምስተውዓላይኺን ዮዲ ጥበባ ነገረይክ ሰምር ልሳን ኩን ለይባ መጎሶይ ኩን እንዶ አብቅድሚ ጸላተይ ርሱን ኸድን ርዩን ዓወተይ ሞጎ ሰይኩን እንዶ አቅድሚ ጸላተይ ርሱን ኸድን ርዩን ዓወተይ ዘተናገር ኩስ መሪ የማነድ የቺበላእል የአንብሪ እለ ይጻረሩኒ ተጻረሪ ማርያም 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 ወምክሮሙ ዘርዝሪ ናብ ሰላም ተብጽሕ ናይ ጽድቂ መንገዲ ናብቲ ዝኸድክዎ ምሳይ እንዶ ኺዲ ስምኪ ስንቀይ እንድዩ ፍቕርኺ ጽላለይ ጸበልኪ ሒዘየም ወፅየ ካብ ዛቤተይ ስምኪ ስንቀይ እንድዩ ፍቕርኺ ጽላለይ ዘበልኪ ሒዘየ ወፅየ ካብ ዛቤተይ ኩሪ ዘተናገርኩ ስመሪ የማነድ የቺበላእል የአንብሪ እለ ይጻረሩኒ ተጻረሪ ማርያም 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 ክሮሙ ዘርዝሪ አይምሮይ ክርበት ንሽግር ገጢሙ ናይ ዕርቂ በዓቲ ኩንዩ ሰላሙ ሐለ ናይ ምስ ግብረይ ምስናይ ከያቢ አባዳራሽ ልበይ ድንግል ተረኸቢ ሐለ ናይ ምስ ጋይ ምስናይ ከያቢ አባዳራሽ ልበይ ድንግል ተረኸቢ ኩሪ ዘተናገር ኩስ መሪ የማነድ በላእል የአንብሪ እለ ይጻረሩኒ ተጻረሪ ማርያም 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 ወምክሮሙ ዘርዝሪ የማነይ ትርኪ ነፍስ ተዝን ውሽጠይ ትዳስሶ ነፍሰይ ተላም ትርከብ አደይና በልኩ ፍቅርኺ ዝሰብኮ ስቂለ አይከንኩ ምኽንያት አለኒኮ አደይ እና በልኩ ፍቅርኺ ዝሰብኮ
سغيلة أيكون كون مغنيات علن كوري زتنا قربو سمري يا مانري هلا إليا يا عنبرين هلا يصارروني كزارري مريم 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 ومكرم زرزري هذا هركور سمري يا مانر يا جبل عليا يا عنبرين هلا يصارروني تصارري مريم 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 ومكرم زرزري نسي بها نسي بها لإغزيابيهر نسي بها لإغزيابيهر سبوها زب تسبها سبوها زب تسبها سبوها زب تسبها سبوها زتس نمسكنو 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 نجزي عبيه نمسكنو نجزي عبيه مسكونيو زيت مسكنا مسكونيو زيت مسكنا እናመስግነው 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 እግዚአብሔር እናመስግነው እግዚአብሔር ምስጉን የተመሰገነ ምስጉን የተመሰገነ ነው የተመሰገነ ምስጉን ነው የተመሰገነ ስብሐት ለእግዚአብሔር ወላክ ለእግዚአብሔር ተራይ ከኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናን አይኮ ከሃይማኖት መካነ ሰማይት ቅዱስ ቂርቆስ ሰንበት ትምህርት ቤት ስለዛ ቅረቡና መዝሙር በልብና መስገን እናመሰግናለን ከዚህ በመቀጠል በመጨረሻ የመጽሐፉ ምርቃ ወደም ይደረግበት መርሃ ግብር ነው እናልፈው ከዚህ ቀጥሎ ደግሞ ዌብሳይትን የመምህር አዲስ ዌብሳይትን ያስተዋውቁናል በኃይለ ሥላሴ ያይቆብ ይቀርብልናል መምህር የመጽሐፉ ምርቃ ለማቅረብ እየተዘጋጁ እሺ ሐጂ አሁንም ማሳያችሁ አጠራ ጥር ባለ መልኩ ከዚ ቀድሞ መጋቢ ሐዲስ መጋቢ ምስጢር አማኑኤል መንግስታት ካዘጋጃቸው አንድ ነገሮች ለማሳየት ነው።